አሁን ምን አድርገናል እንደምታዩት ይሄን ነገር ጨረስኩኝ ከጨረስኩ በኋላ ክሎዝ ኤንድ አፕላይ ነው ማለት ክሎዝ ኤንድ አፕላይ ስለ አውቶማቲካሊ ምን ያደርግልኛል ፓወር ቢአይን ኦፕን ያደርግልኛል ማለት ነው ተመልከቱ ያን ሞዲፋይ ያደረኩት ነገር በሙሉ ፓወር ቢአይ ላይ ይኖራል ማለት ነው ኦኬ ኢትስ ካሚንግ let me wait until it finishes ይሄ ነገር ልክ እንደጨረሰ ይው ዳታውን ጨርሶ ሞዲፋይ አድርጎ ኤቭሪቲንግ አሁን ቅድም የጨመርኳቸውን ኮለመኖች ጨምሮ ፊልተር ያደረኩትን በሙሉ ጨርሶ እንደዚህ አድርጎ ያመጣልኛል ማለት ነው ዳታ ቴብሎቹ እንደዚህ ያሉ ማለት ነው ይሄን የሰራሁት ዳታ ላይ መጥቼ ምንድነው ያደረኩት ትራንስፎርም ነው ብያቸዋለሁ now ቅድም ወደ ጠየቃችሁ ጥያቄ ልምጣና ኦኬ I have this student record ይሄ ተማሪ ሪከርድ አለኝ ይሄ ተማሪ ሪከርድ ያለ ሌላ ቴብል ማምጣት ይችላል ወይ ከሌላ ቦታ ቢባል መልሱ yes ነው let me show you now even if they are not related እንኳን ባይሆኑ it can be from different sources for example as you all know a SQL server varchar ብሎ ሴቭ ሲያደርግና ኤክሴል ላይ ኤክስፖርት ስታደርጉት ሁለቱ ኮሙኒኬት ያደርጉ ምክንያቱም ኤክሴል ላይ የሚቀመጠው as a unicode character ነው SQL server ላይ የሚቀመጠው ደግሞ as non unicode character ሆኖ ነው even if that is so ምን ማድረግ ትችላላችሁ እናንተ you can transform እና ሁለቱ ኮሙኒኬት እንዲያደርጉ ማድረግ ትችላላችሁ now let me show you how you can import the data that I gave you ባለፈው ሳምንት የሰጠኋችሁን ዳታ እንዴት እንደምናመጣና እነሱን እንዴት ኮምባይን እንደምናደርግ አሳያችኋለሁ it will be very simple ለምሳሌ አሁን እዚህ ጋር ልምጣና አንደኛውን ብቻ ላምጣትና ላሳያችሁ እንደዚህ ኤክሴል ላይ መጣው ተመልከቱ እዚህ ኤክሴል ላይ መጥቼ you know what budget የሚባል ኤክሴል ዳታ አምጣልኩት it's possible to bring that excel data ያው ኤክሴልን ከኤክሴል ላይ ዳታ ሳመጣ አውቶማቲካሊ ይመጣል ማለት ነው the next question ምንድነው የሚሆነው ቅድም I think somebody ጠየቀኝ ጥያቄ ላይ ይሄንን ዳታ እንዴት ነው ሞዲፋይ የምናደርገው ለምሳሌ በጀትን ተመልከቱ አሁን ይሄን በጀት ሳመጣው እዚህ ጋር እንደምታዩት ይሄን ኤክስፓንድ ላድርግና ላሳያችሁ ነል የሚላል ይታያችኋል ከላይ ይሄን ነል የሚለው ለምንድነው ብትሉ ቅድም እኔ ለማሳየት እንደሞከርኩት ኤክሴል ሺት አንድ ሺት እንደዚህ ቢኖረኝ ማለት ነው እነዚህ ከላይ ያሉት በሙሉ ቫልዩ የላቸውም ተመልከቱ ኢ የለውም ኤፍ የለውም ሲም የለውም ትዛት ማተር አያችሁት እነዚህ ሁሉ ቫልዩዎች ነል ናቸው ስለዚህ ያስፈልገኝም ማለት ነው I have to remove this guy I'll show you that later okay now the next one ምንድነው ይሄንን ዳታ እንደዚሁ እንኳን እንደሆነ እንድንቀበል ያስችለናል የፓወር ቢአይ ፓወሩ ይሄ ነው even if they don't have data ምንም ዳታ እንኳን ባይኖረው ነል አድርጎ ያመጣልናል ማለት ነው ይሄው ሎድ ብለው ተመልከቱ ምን እንደሚያደርግ there is no any problem is loading now and then is showing at the end ምን ያደርግልኛል ሎድ አድርጎ ያሳየኛል ማለት ነው በጀት የሚለው ቴብል እዚህ ጋር አብሮ ይጨመራል ይቀላቀላል ማለት ነው there is no any problem በጀት እና ተመልከቱ በጀት እና ስቱደንት አንድ ኮመን የሆነ ኮለመን ቢኖራቸውና ሊንክ ማድረግ ፈልጋ አይካን ሊንክ ዘ not only that በጣም አድቫንቴጁ ምን መሰላችሁ ቴብል ስቱደንት ቴብል እና ይሄ በጀት የሚለው ቴብል the same column names ኖረዋቸው ዳታቸው መርጅ ባረግ ፈልግ ተመልከቱ የስቱደንትን ዳታ ወስጄ ማን ነው ስሙ ዲፓርትመንት ማን በጀት ላይ ኦር ደግሞ የበጀትን ወስጄ ስቱደንት ላይ መጨመር በፈልግ እንኳን ያንን ማድረግ ይችላል እንዴት እዚህ ትራንስፎርም የሚለው ዳታ ላይ ነካዋለሁ ተመልከቱ ትራንስፎርምን ነካውት እዚህ መጨረሻ ላይ አፔንድ ምትላለች ይታያችኋል አፔንድ ኩዌሪስ ምትላለች አይ ካን አፔንድ አንደኛው ከአንደኛው ጋር መርጅ ማድረግ ይችላል አፔንድ ማድረግ ይችላል ማለት ነው that is how beautiful it is ይሄ ማለት ምን ማለት ነው ሌላውን ከሌላው ጋር መርጅ ማድረግ ይችላልላችሁ ማለት ነው ሌላውና ትልቁ አድቫንቴጅ ምንድነው መታስተውሱ ከሆነ ስቱደንት የሚለው ቴብል ከዲፓርትመንት ጋር ዲፓርትመንት የሚለው ቴብል ከፋክልቲ ጋር ከዛ ስቱደንት የሚለው ደግሞ ከኮርስ ጋር ከግሬድ ጋር ተገናኝቷል ያ ሁሉ ሊንክ እንዳለ ዳታውን ይዞላችሁ ነው የመጣው ይታያችኋል እዚህ ጋር አሁን ዲፓርትመንት የሚለው ይሄ ስቱደንት አለኝ ለምሳሌ ስቱደንት ይሄ ስቱደንት አለ ኤም ይላል ስለዚህ ዲፓርትመንት ቫልዩን አውቶማቲካሊ ይነግረኛል ይታያችኋል ይሄ ሲቪል ኢንጂነሪንግ ነው ይለኛል ታች ይታያችኋል እንደ በድሮፕ ዳውን እንዳመጣልኝ ይሄ ማለት ምን ማለት ነው ዲፓርትመንቱን የዚህን የተማሪ ዲፓርትመንት ሊስት ያደርግልኛል ማለት ነው ታያችሁ ይሄ ነው ቢዩቲፉል የሆነው ፓርቱ ማለት ነው እንደ አይነት ሪሌሽንሺፕ ፎርም ማድረግ ይችላልላችሁ ይሄ ማለት ምን ማለት ነው አንድ ተማሪ ያለውን ዲፓርትመንት ይችን ክሊክ በማድረግ ብቻ ማምጣት ይችላል ከፈለጋችሁ ደግሞ እዚህ ጋር ያለች ታያችሁ እንደሆነ ኤክስፓንድ አድርግ ምትላለች ይችን ክሊክ ብታደርጓት ምን ያደርጋል አዲስ ኮለምን ይጨምርላችሁና የዲፓርትመንት ኢንፎርሜሽን በሙሉ አምጥቶ እዚህ ውስጥ ዳምፕ ያደርግላችኋል ማለት ነው ለሚሾይ here you go ይሄው ምን ትፈልጋላችሁ ይለኛል ይታያችኋል ዲፓርትመንቱን ክሊክ ሳደርገው የዲፓርትመንትና ፋክልቲውን በሙሉ እንዲመጡ ማለት ነው አሁን ስቱደንትን አልፈልግም ኢንስትራክተርን አልፈልግም አልኩት ይሄ ማለት ኢንስትራክተርን ቅድም አልጨመርኩትም if you remember ግን ምን አድርጎታል ማለት ነው አውቶማቲካሊ ሊንክ አድርጎታል ማለት ነው ከዳታ ሶርሱ ጋር ሄዶ now faculty id እና faculty name አልፈልግም አልኩት ከዛ faculty id እቺን ነገር ልጨምራትና ኦኬ አልኩት ተመልከቱ ምን እንደሚያደርግ አያችሁት እዚህ ስቱደንት የሚለው ቴብል ላይ ምን አደረገልኝ ማለት ነው all the department related የሆኑ ኢንፎርሜሽኖችን አምጥቶ ጨመረልኝ ማለት ነው እንዲህ ያደረጋችሁ
ማድረግ ትችላላችሁ ማለት ነው ስፔሻሊ እንደው ጊዜ ኖሯችሁ ባስተምራችሁ ደስ የሚለኝ GraphQL የሚባል አንድ ሪሰንትሊ የመጣ የዳታ ሳይንስ ፊልድ አለ GraphQL ምንድነው የሚያደርግላችሁ ለምንድነው እያንዳንዱን ፊልድ ኦልዌይስ ምጠራው ለምንድነው ኤቭሪቲንግ አት ዋን ታምጥቼ ዳምፕ ማላደርገው ብሎ አናላይዝ የሚያደርግ ሳይንስ ነው ማለት ነው እና ይሄንን ሳይንስ ምንድነው የሚያደርገው ራሱን የቻለ ኮድ አለው ትንሽ ሃርሽ የሆነ ኮድ ጊዜ ካገኘው እንግዲህ ልክላችሁና አቴንድ እንድታደርጉ ያደርጋችኋለሁ እንደ ሴሚናር ነገር ማለት ነው ግን ምንድነው የሚያደርግላችሁ ሁሉንም በአንድ ላይ የሚያመጣልን ማለት ነው ልክ እንደዛ ያደርግልናል ማለት ነው ይሄ ፓወር ቢአይ ሪሌትድ የሆኑ ቴብሎች ኮለመኖች ካሉ ሪሌት ማድረግ እንችላለን ሌላውና አድቫንቴጁ ምንድነው ተመልከቱ እዚህ ጋር ልምጣና ይሄንን ክሎዝ ልበለው ቅድም የጠየቃችሁኝ ይሄንን ኖት ናው ልበለው ሴቭ አታድርግብኝ አልኩት ምክንያቱም ሴቭ ማድረግ አልፈልግም ይሄንን ከፈለጋችሁ ያው ደብል ክሊክ አድርጋችሁ እዚሁ ጋር ትራንስፎርሜሽን ላይ ብትመጡ እስካሁን የሰራችኋቸው በሙሉ አሉላችሁ ሪሙቭ ማድረግ ትችላላችሁ እዚህ ሞዴል ላይ ልምጣ ዳታ ሞዴል የሚላልኝ ተመልከቱ እዚህ ዳታ ሞዴል ላይ ስትመጡ ይቺ ቴስት ቴብል ምትላለች at same time ወደዚህ ብትመጡና ብትፈልጉት ያ በጀት የሚለው ቴብል መኖር አለበት ይታያችኋል በጀት የሚለው ቴብል እዚህ ጋር therefore you can create a relationship between the budget and if there is any other table that you have ይሄ ማለት ምን ማለት ነው የሰፓሬት ቴብልን ቢኖር ማለት ነው you can create that relationship as long as that table has the same column type data type for that specific column name ማለት ነው ለምሳሌ እዚህ ጋር ኢንቲጀር የሆነ ዳታ ታይፕ ካላችሁና እዚህ ጋር ኢንቲጀር የሆነ ዳታ ታይፕ ከሆነ ስለዚህ ምን ማድረግ ትችላላችሁ ማለት ነው you can create a link between the tables ማለት ነው ይሄ the beauty behind a power bi ነው ማለት ነው number 1 you are importing data from different sources number 2 you can create a link between different data sources you see how beautiful it is and then you can generate a report ማለት ነው ይሄ አንደኛው ኦፕሽን ነው ማለት ነው ይሄ እንግዲህ በአጠቃላይ SQL ሰርቨርን ወስደን ከዛ በኋላ ኤክሴል እንዴት እንደምናደርግ ያየንበት ነው እስኪ ኤክሴል ላይ ማኒፑሌት እናድርግ ባለፈው ጊዜ ላኩላችሁ ዳታ አለ ከዛ ኢንክሉዲንግ ዚስ በጀት እንዴት ነው የምናደርገው የሚለው አንድ ባንድ ያሳያችሁ መጣለው ማለት ነው therefore I'll create a new project ትመጣላችሁ new ብላችሁ ፋይል ትላላችሁ new ብላችሁ ፕሮጀክት መፍጠር ትችላላችሁ ይሄን ሴቭ ላድርግላችሁ ይላችኋል I don't want to save ማለት ትችላላችሁ if you don't want to save ይሄን ሴቭ ላድርገው ወይ ሲለኝ ነው no don't save ለዋለሁ ስለዚህ አሁንም የከፍተው ፓወር ቢአይ አዲስ ፍሬሽ ሆነ ፓወር ቢአይ ይሆናል ማለት ነው my data source is purely excel ይሆናል ማለት ነው but as I told you earlier if you can bring data sources from different sources and then display data accordingly ማለት ነው now let we wait as you can see here initialize እያደረገ ነው then it's coming in okay ይሄንን already አይተናል ይሄ welcome screen ነው so we have to remove that welcome screen then the next one ምንድነው የምታደርጉት you have to bring excelን እዚህ ጋር quick የምትጠቀማቸው ዳታ ሶርሶች አምጥቶላችኋል አለበለዚያ ደግሞ ከፈለጋችሁ get data source ትሉትና እዚህ ኤክሴል አለን አለበለዚያ more ብላችሁ ደግሞ ኤክሴል መፈለግ ትችላላችሁ ማለት ነው ያው እንግዲህ whichever is easier for you and is good you can use that okay now excel ነካውት now እዚህ ጋር ኤክሴል ከመጣ በኋላ ማንን ላምጣልህ ይለኛል የመጀመሪያ እንዲያመጣልኝ የምፈልገው ለእናንተ የሰጠኋችሁ ዳታቤዝ ነው adventure works የሚላል ይሄን ደብል ክሊክ አደረኩ ተመልከቱ ይሄና በጀት የሚለው የተቀመጡበት ፎልደር እንኳን የተለያየ ነው እና እንዴት እንደምንጠቀማቸው አሳያችኋለሁ ማለት ነው ሶሪ now it's bringing ተመልከቱ ከዚህ በኋላ ምን ያደርግላችኋል ሺቶቹንም at same time ደግሞ ኮለመን ቴብል ኔሞችን ያመጣላችኋል ቴብል ኔሞችን ብቻ ትመርጣላችሁ በነገራችን ላይ አንድ ሰው ኢሜል አድርጎልኛል I appreciate that person እና ሰርቶ ነው የላከልኝ ይሄንን ከናንተ ምንድነው የምፈልገው really እናንተ ታይማችሁን ኢንቨስት ያደረጋችሁ ከሆነ I need you guys to work hard okay now ይሄንን ሎድ ልበለው ሎድ አደረኩት ይሄ ማለት ነው all the tables that I loaded ይኖርኛል ማለት ነው ተመልከቱ ያው ምን ያደረገልኝ ነው ማለት ነው bringing the entire data ማለት ነው ከዛ በኋላ ይሄንን ዳታ instead of excel and pbitb አድርጌ እንደ power bi ፋይል አድርጌ ሴቭ ማድረግ ይችላል ማለት ነው and I will show you the difference between the sizes ማለት ነው ቅድም የነበረን ሳይዝ እና አሁን ሴቭ ታደርገው ያለን ሳይዝ ዲፈረንሱን በደንብ ፊል ታደርጉታላችሁ ለሴም ነው ኤክሴልን ከዛ በኋላ ብታጠፉት ምንም ችግር የለው ኦኬ ግን ሳይዙ ምን ያህል ሚኒቸራይዝ እንደሚሆን ታዩታላችሁ ማለት ነው ተመልከቱ አሁን ምን ያደርጋል ለኢንታየር ዳታ ይዞ መጥቷል ተመልከቱ ሪትሪቭ እያደረገ ነው ካሌንደር የሚባል ከስተመር የሚባል ፕሮዳክት የሚባል ሴልስ የሚባል እና ቴሪተሪ የሚባል ቴብሎችን ሪትሪቭ እያደረገልኝ ነው ማለት ነው once this one is done ምንድነው ማደርገው I can save it ሴቭ ካደረኩ በኋላ I will show you and you can compare the between that ቅድም የነበረውን ኤክሴል እና ይሄንን ፋይል ምን ያህል ዲፈረንስ እንዳለው ፊል ታደርጉታላችሁ ማለት ነው
ይሄ ነው እንግዲህ ትልቁ አድቫንቴጅ ማለት ነው የዩዚንግ ፓወር ቢአይ። ይሄን አደረኩት ተመልከቱ። ይሄን አመጣልኝ ተመልከቱ። ሁሉንም ቴብሎች አምጥቷል። ሁሉም ቴብሎች ዳታ አላቸው። ይሄንን ወስጄ ፋይል አልኩት፣ ሴቫስ አልኩት ተመልከቱ። ከዛ ሴቫስ ስለው የት ላይ ላድርግልህ ይለኛል። እዚሁ ዳታ ሶርስ ላይ አድርግልኝ አልኩት። ማን ልበልልህ አለኝ ተመልከቱ። ይሄንን ለምሳሌ እንበልና አድቬንቸር ወርክስ ዲቢ አልኩት። ሄሬ ጎ። ከዛ ምን እለዋለሁ? ሴቭ እለዋለሁ ተመልከቱ። ፒቢአይኤክስ ብሎ ነው ሴቭ የሚያደርግልኝ ፋይል ታይፑን ማለት ነው። ሴቭ እያደረገ ነው። now you'll be amazed when you see the difference. now ሴቭ አድርጎ ጨርሷል። when I come to here እዚህ ጋር መጥቼ ዳታ ሶርስ ላይ መጥቼ ተመልከቱ። አሁን የሁለቱን ዲፈረንስ በደንብ እንድታዩ ማለት ነው። ይታያቸዋል። ይሄኛው የመጀመሪያው ኤክሴል ስንት ሺህ ነው የሚለው? ስንት ሺህ ኪሎ ባይት ነው የሚለው? 5854 ኪሎ ባይት ነው። ይሄኛው ግን 5 ታይምስ ሌስ ነው፣ 1900 ብቻ ማለት ነው። አንደርስታንድ? ሶ ኢት ኢዝ ሪሊ ምን ያደርገዋል ማለት ነው? ኮምፕረስ ያደርገዋል ማለት ነው። that's how beautiful it is. so if you delete this one ከዚህ በኋላ ምንም ችግር የለውም because you have this data source. because not only አሁን ለሌላ ጊዜ ከዚህ ይሄኛውንም እንደ ዳታ ሶርስ አድርጋችሁ መውሰድ ትችላላችሁ። ያኔ ምን ይባላል? ዳታ ሴት እየተባለ ይጠራል ማለት ነው። okay you can do that one also. ይሄኛውም አንደኛው ትልቅ ኦፕሽን ነው ማለት ነው። now ይሄን አደረኩኝ። it is beautiful. now ከዚህ በኋላ ምን አደርጋለሁ? I can see እነዚህን ዳታዎች ማየት እችላለሁ። እዚህ ጋር መጥቼ ቅድም ልክ እንዳደረግነው ማለት ነው። ይሄው እንደዚህ መጣልኝ። ይሄው ዳታው እዚህ ጋር አለኝ። ሪሌሽንሺፕ ካላቸው ሪሌሽንሺፕ እንዳላቸው ሜንቴን ያደርግልኛል። ከሌላቸው ደግሞ I can create a relationship between them by going directly to the model. okay እዚህ ጋር ሞዴል ላይ መጥቼ ክሬት ማድረግ የምችልበት ኦፕሽን አለኝ ማለት ነው። ይሄ ዳታ ሞዴል እየተባለ ይጠራል ማለት ነው። እዚህ ጋር መጥቼ ማድረገው now የዳታ ሞዴል አለኝ። as you can see here ሪሌሽንሺፓቸው ኪፕ እንደተደረገ ነው። ክሊክ ባደርገው እዚህ ላይ አውቶማቲካሊ ሪሌሽንሺፓቸው ከየትኛው ወደ የትኛው እንደሆነ ይነግረኛል ማለት ነው። ወደ ታች ብመጣ እንደዚህ ያሳየኛል ማለት ነው የትኛውና የትኛውን ሪሌሽንሺፕ እንዳላቸው። good now let me go back. አሁን ልመለስና ወደዚህ ልምጣ። እዚሁ ጋር መጥቼ ያንን ቅድም የነበረውን ቴብል ማምጣት ፈለኩ። look at here now እዚህ ጋር ልምጣ። ምን አደርጋለሁ? ሆም ላይ መጥቼ ኢምፖርት ልበለው ከኤክሴል ኢምፖርት ሳደርግ የምፈልገው ግን በጀት የሚለውን ቴብል ነው። do you remember በጀት የሚል ቴብል እንዳለኝ? now I think ቅድም ታምሮ መሰለኝ የጠየቀኝ ጥያቄ this is how we can filter and then make the data clean up ማለት ነው። then እዚህ ጋር መጣለሁ፣ ክሊክ አደርገዋለሁ። ይሄ ዳታ አለኝ። ትራንስፎርም የምትለው አነካታለሁ። you guys understand? instead of loading ትራንስፎርም ማድረግ ይችላል። ያ ማለት ነው I can directly first go to transformation. once I finish that then I can pass ማለት ነው። therefore ፍሎአችሁንም እንደዚሁ መጠበቅ አለባችሁ ማለት ነው። this is one of the best practice. instead of load አድርጋችሁ እንደገና ትራንስፎርም ከማድረግ it is better to transform and load። ያም አንደኛው ኦፕሽን ነው ማለት ነው። እና ወደዚህ ልምጣ። ተመልከቱ እዚህ ጋር እንደምታዩት ይሄ ኮለምን እና ይሄ ኮለምን ምንም አያስፈልጉኝም። ካቴጎሪ የሚለው ቴብል ግን ያስፈልገኛል። ይታያቸዋል እዚህ ጋር። እና ምን አደርጋለሁ? እዚህ መጥቼ ሪሙቭ ሮው ስለውና ስንቱን ነው ማጥፋት የምፈልገው? ሁለቱን። ሪሙቭ ቶፕ ሮው ስለዋለሁ። ማንን ይኸውላችሁ። ይሄ ማለት ምን ማለት ነው? ኦልዌይስ ፓወር ቢአይ ላይ ስትሰሩ ነው አድቫይስ ማድረጋችሁ ምንድነው? assume that you are working for the machine። ለሰዎች አይደለም የምትሰሩት። okay ለሰዎች ይሄ ግልጽ ነው። this is beautiful ለሰዎች ይሄ በጣም ለሰዎች ሲታይ ጥሩ ነው። ታይትል አለው፣ ቢዩቲፉል ነው፣ ፕሪፐርድ ባይ የሚላለው፣ አድቬንቸር ወርክስ ኮንፊደንሻል የሚላለው። ማሽኑ ግን ምን ያደርግለታል? ይሄ ኢንፎርሜሽን ማሽኑ እኮ የሚያደርግላቸው አናላይዝ አድርጎ ዳታ ጀነሬት ማድረግ ነው አይደል? therefore when you are dealing with machine, make sure to make your data be available for the machine to analyze and present a model. ያንን ማድረግ እንዳለበት assume ማድረግ አለባችሁ ማለት ነው። now I come here then ሁለቱን ሮዎች አጥፋልኝ አልኩት። ሁለቱን ሮዎች አጥፋልኝ ስለው ሁለቱን ሮዎች አጥፋልኝ። the main problem right now is look at here እነዚህ ኮለመኖች ናቸው። ካቴጎሪ፣ ሰብ ካቴጎሪ፣ ፕሮዳክት ኔም ምናምን የሚባል ያስቀመጣቸው ግን as ዳታ አድርጎ ነው አይደል? how can I transform this back to ይሄንን ነገር እንደ ዳታ ሳይሆን እንደ ኮለመን ወይም እንደ ሮ እንዴት ነው የማደርገው ብትሉ ይችን እንትን ታደርጉና ክሊክ ታደርጉና use the first row as header የሚላል ይታያቸዋል እዚህ ጋር ከላይ use the first row as header የሚላል። ስለዚህ ማለት ምን ማለት ነው? ካቴጎሪ፣ ሰብ ካቴጎሪ ምናምን የሚሉትን ምን ማድረግ ይችላል ማለት ነው? I can use them. you see automatically ምን ሆነ ማለት ነው? it become header ሆነ ማለት ነው። እንደዛ አድርጋችሁ መስራት ትችላላችሁ። now ወደዚህ ልምጣ። ተመልከቱ እዚህ ጋር ነው ወደዛ ወደ ኤክሴሉ ልመልሳችሁና ኤክሴሉ ጋር ስትመጡ ይሄ ኮለምን ባዶ ነው። ይሄ እቺ ሴል ባዶ ነች። እዚህ ጋር ያለችው ሴል ባዶ ነች። ይታያችኋል? ቶታልን እየጻፈበት ማለት ነው። ይሄ ቶታል የሚለው ነገር በሙሉ ቢጠፋ ጥሩ ነበር አይደል? you guys understand? ስለዚህ ማጥፋት ትችላላችሁ። ለምሳሌ
ቶታል የሚል ፈልግና አጥፋልኝ ብትሉት ቶታል የሚለውን እየሄደ ምን ያደርጋል ማለት ነው አውቶማቲካሊ ማጥፋት ይችላል ማለት ነው that's how we can do data filtering ማለት ነው ይሄንን እንዴት ነው የምናደርገው ለሚሾው ይሄ እዚህ ጋር ትመጣላችሁ ተመልከቱ ምን ታደርጋላችሁ remove ትሉታላችሁ ከዛ remove one second there should be somewhere here yeah sorry እዚህ ጋር ትመጡና ተመልከቱ ኮለመኑ ላይ እዚህ ትመጣላችሁ እዚህ መጣችሁ ከዛ በኋላ ፊልተር ስታደርጉ ምንም ታደርጋላችሁ ቴክስቱን ፊልተር አድርግልኝ ትሉታላችሁ ቴክስቱን ፊልተር አድርግልኝ ትሉትና ምን ያዘ it contains equal ሆነ የሚል የያዘ ብላችሁ ዲፋይን ማድረግ ትችላላችሁ ማለት ነው ተመልከቱ ቴክስት ፊልተር ላይ መጣ ከዛ contains የሚል አለ contains የሚል ነካው ምን የሚል ነው የምትፈልገው አይ ኦኬ it contains basic ይሆናል አልኩት ምን የትኛው ኮለመን ላይ it contains የሚለው ምን የሚል ይለኛል ቶታል የሚል ፈልግና አውጣልኝ አልኩት ተመልከቱ ይሄም ማለት ምን ማለት ነው ቶታል የሚሉትን በሙሉ ያወጣልኛል ማለት ነው እኔ ግን አሁን የምፈልገው ምንድነው ቶታል የሚሉትን ኢንክሉድ እንዳያደርግ ነው ስለዚህ contain ሳይሆን ምለው ምንድነው ማለት ነው doesn't contain የሚል እጨምርለታለሁ ማለት ነው doesn't contain ቶታል አልኩት ከዛ ኦኬ አልኩት ስለዚህ ቶታል የሚሉት በሙሉ ጠፉልኝ ማለት ነው now my data is clean ማለት ነው አያችሁ ዳታ clean ሆነ ይሄ ዳታ ቅድም የነበረው ያ ሁሉ ኮተት የለም ማለት ነው then the machine can handle this ማለት ነው አሁን እዚህ ጋር እንደምታዩት ይሄ ነገር ይሄ ቶታል የሚለው የለም አያስፈልገኝም ማለት ምን ያስፈልገኛል ምክንያቱም እነዚህ ነገሮች አያስፈልጉም at same time ይችን ነገር ሙቭ አድርጊያታለሁ as header ይሄን ነገር አጥፍቻለሁ ማለት ነው this is called data transformation እየተባለ ይጠራል ማለት ነው ይሄን ዳታ ትራንስፎርም ካረኩና ከጨረስኩ በኋላ ምን አደርጋለሁ ማለት ነው I can come here and then save and close አደርጋለሁ ማለት ነው now when I come to my power bi እንደምታዩት ይሄ power bi በጀት የሚለው እንትን ክሊን የሆነ ዳታ ይኖረዋል ማለት ነው when I come to my data እዚህ ጋር መጥቼ ተመልከቱ when I come here ክሊን የሆነ ዳታ ላይ ማለት ነው እንደዚህ አድርጋችሁ ዳታችሁን ማኒፑሌት የምታደርጉበትን ኦፕሽን አይተናል ማለት ነው ዛሬ ዳታ ትራንስፎርሜሽን ነው እንድታውቁልኝ በደንብ የፈለኩት ማለት ነው therefore when you deal with power bi you will get your data you will transform that data and then make a presentation አይደል ፕሬዘንት ታደርጉ ነው based on relationship ስለዚህ ያው ለምሳሌ በጀት የሚለው you know what በጀት የሚለው ምን ኮለመን አለው ብትሉ ዴታ አለው እዚህ ጋር እያንዳንዱ ነገር አለ ይሆነሽ ካቴጎሪ አለው ታያቸው ሰብ ካቴጎሪ ምናምን የሚባል አለ ይሄ ቴብል ከሌላ ቴብል ጋር የሚገናኝ ከሆነ ሞዴል ላይ ሄጄ ከሌሎች ቴብሎች ጋር ካቴጎሪ የሚላለኝ ታያቸዋል የፕሮዳክት ካቴጎሪ እና በጀት ካቴጎሪ የሚገናኝ ከሆነ ሊንክ ማድረግ ይችላል ማለት ነው that's also another option to link a tables that are not related each other ማለት ነው ያንን አድርገን ከዛ በኋላ ምን ማድረግ እንችላለን ሪፖርት ጀነሬት ማድረግ እንችላለን ማለት ነው now what we saw so far we can import data from one source or another source or we can merge we can eliminate columns we can eliminate rows we can filter only top rows we can also eliminate top rows የሆነ top 10 ከሆነ top 10 ሪሙቭ ማድረግ እንችላለን we can create relationship between them now we have clean data አሁን ዳታችን ክሊን ነው then we can tell the machine to generate a model that model is called visualization ይባላል ማለት ነው ይሄን visualization ለመስራት የምንጠቀምበት ኦፕሽን ነው ማለት ነው ይሄ ነው በአጠቃላይ ያለው የፓወር ቢአይ ትራንስፎርሜሽን ጥቂቱ ማለት ነው through time explain እያደረኩላችሁ መጣለሁ አሁን stop and then if you guys have any question you can ask otherwise እዚህ ጋር መተን visualization የተወሰነ አሳይቻችሁ that will be the end of our session for today